ለርስቱ ምን የተባለ የተለየ ቅዱስ ማለት ፔኩላር ኢሌክትድ ማለት ነው እና የዛ ግሩፕ አባል በጊዜ ሂደት ሲመጡ ሩጫቸውን እየጨረሱ ቁጭ ብለዋል የእግዚአብሔር ልጅ ኢየሱስ ክርስቶስ ሲገለጥ የሚገለጠውን ክብር ግን እየተጠባበቁ ነው ያሉት ለምን ያለኛ ፍጹማን አይሆኑም ጌታ ስሙ ይባረ ያልተወደዱ የተወደዱ ይባላሉ አለ ይእግዚአብሔር አይደሉም የተባሉ እንዲያውም የማን ልጆች ይባላሉ እግዚአብሔር ልጆች ለምንድነው እንደው እንደዛ የተባሉት መስፈር ነው ስለዚህ ያንተና የኔ አስቀድሞ መታወቀ ታዲያ ይሄን እኮ ያለ it is based on በርሱ ሁሉን አዋቂ የሆነ ማንነት ላይ የተመሰረተ ነው ምንም ጥያቄ የለም ኖ argument at all. ጌታ ስሙ ይባረክ ሃሌሉያ ስሙ ለዘላለም የተባረከ ይሁን ባለፈው ሳምንት የጀመር ነው አለ ምንነበረ ነበረ የሚያስታውሰኝ አንድ ሰው ርዕሳችንን ቲቪ እያያችሁ ያላችሁ የምታስታውሱ በዛ መጻፍ ትችላላችሁ የጀመር ነው ርዕስ አለ በተከታታይ አስተምራለሁ ያልኩት አንድ ሰው ጥሬን እንዴት ማወቅ እችላለሁ የሚል ነው ጥሪ ምን ያህል አስፈላጊ እንደሆነ ጥሪ ምን እንደሆነ ሰፋ አድርገን ለማየት ሞክረናል ጥሪ ደግሞ የእግዚአብሔር ጸጋና ምህረት ውጤት እንደሆነ እንጂኛ ሜሪት ያደረግ ነው እንዳልሆነ ለማየት ሞክረናል ዛሬ ጥሪን እንግዲህ ስንመለከት በአጠቃላይ ከጥሪ ጋር የተያያዙ መጽሐፍ ቅዱስ ላይ እንዲያውም ለብዙ በብዙ የእግዚአብሔር ሰዎችም በቤተ ክርስቲያን በቅዱሳን መካከልም ጥያቄ የሚፈጥሩ ግን ደግሞ በጣም ወሳኝ ወሳኝ የሆኑ ቃሎች አሉ ቢያንስ ወደ ስድስት ያህል ማለት የእኛ ነገር ተጀምሮ መጨረሻ ላይ አያበቃም ግን ወደ ክብር እስኪደርስ ድረስ ወደ ስድስት ሂደቶች አሉ እኛ ሁላችን እኛ ሁላችንን የሚመለከትና ምናልፍባቸው መጨረሻችን እስክንደርስ ድረስ የተቀመጡ ሂደቶች አሉ እነዛ ወደፊት ስድስቱን የምንመለከታቸዋለን ለምን በክርስትና ህይወታችን በደንብ ተደላድለን እንድንቆም በክርስቶስ ኢየሱስ ደግሞ ስር እንድንሰድ ስር ከሰደድን መመገብ እንችላለን በድርቅ ጊዜ አንደርቅም ጌታ ስሙ በሱ ስር ሰዳችሁ ተመስረቱ ይላል አደለ ስር የሰደደ ክርስቲያንና ስር በክርስቶስ ያልሰደደ ክርስቲያን ልዩነቱ ምንድን ነው ብትሉ ወቅት ነው ወቅት ነው ስር ሰዶ በክርስቶስ እንደተማረው ወንጌል የተመሰረተ ሰው ወቅት አይቀይረውም ማለት ድርቅ ቢመጣ አይደርቅም ነፋስ ቢመጣ አይወድቅም ቢወድቅ እንኳን እንደገና ያጨበጭባል ለምን ስር በክርስቶስ ላይ ስለሰደደ ማለት ነው ጌታ ስሙ የተባረከ ይሆን ለጉዳት የሚያደርሰው ችግር በህይወቱ ላይ ላደጋ የሚያደርሰው ነገር አይመጣም ስር ያልሰደደ ክርስቲያን ደግሞ በክርስቶስ ላይ ልዩነቱ የሚመጣው ነፋስም የሚመጣው ወጀብም የሚመጣው ድርቅም አፌክት ያደርገዋል የመጣው ነገር ሁሉ አፌክት ያደርገዋል የሚለዋወጥ ይሆናል ቅድም እንዳልኩት ማለት ነው ተለዋዋጭ ባህሪ ታዩበታላችሁ በክርስቶስ ስር መስደድና በቤተክርስቲያን ብዙ ዘመን መኖር የተለያዩ ናቸው በክርስቶስ ስር መስደድና መጽሐፍ ቅዱስን ማነብነብ የተለያዩ ናቸው በክርስቶስ ስር መስደድና መዘመር የተለያዩ ናቸው አይገናኙም። ስለዚህ በክርስቶስ ስር መስደድ ማለት በራሱ በክርስቶስ ላይ ማንነታችን ዘልቆ እንዲገባና እንዲያርፍ ማድረግ ነው ጌታ ስሙ ይባረግ ስለዚህ ስድስቱ የፍጻሜ ሂደቶች አሉ ስድስት የፍጻሜ ሂደቶች ማለት የገመተ ሰው ወይም የሚያቀ ሰው ቢጠራልኝ ደስ ይለኛል አንድ ሰው ኦኬ የለም እኔ ልበላቸው መታወቅ አለ በእግዚአብሔር መታወቅ በፎር ኖውሌጅ ኦፍ ጋድ የእግዚአብሔር አስቀድሞ ማወቅ በእግዚአብሔር መታወቅ ጅማሪያችን እሱ ነው በእግዚአብሔር ደግሞ መወሰን አለ በእግዚአብሔር መመረጥ አለ እስኪ በሉ መታወቅ መመረጥ መወሰን መጠራት ድምፃቸው አይሰማኝም ያኮረፈ ሰት ምሰሉ ተማሩ ተማሪዎች ናቸው እንዴ ተናገሩት መጠራት በሉ እስኪ እንደሱ ነው ያለው ሰው ብዙ ነው የሚናገረው ጥቂት ነው መጠራት መዳን ወይም መጽደቅ መዳንም ማለት ትችላላችሁ የተያዙ ናቸው ልዩነት ትንሽ ቢኖራቸውም ከዛ መክበር የኛ መጨረሻ ምንድ ነው መክበር ነው የዚህ ቤተ ክርስቲያን ራእይም ደግሞ እግዚአብሔር ለሰው ልጆች ወዳዘጋጀላቸው የክብር ፍጻሜ እንዲደርሱ መርዳት ነው ጌታ ስሙ የተባረከ ይሁን ምክንያቱም የሰው ልጆች የመጨረሻ ፍጻሜያቸው ክብር ስለሆነ ክብር ማለት ሀብት ገንዘብ ሳይሆን ክርስቶስ በከበረበት ክብር መክበር ማለት ነው ክርስቶስ የከበረበት ክብር ደግሞ የእግዚአብሔር ክብር ነው እኔን ባከበርከባት ክብርህ አክብራቸው ብሎ ጸልዮልናል ስለዚህ ክርስቶስ በከበረበት ክብር ክርስቶስ ባለበት ስፍራ ክርስቶስ ከእግዚአብሔር አብ ጋር ባለው ግንኙነት መጠን መገኘት እኛ የመጨረሻችን ነው ጌታ ስሙ ይባረክ ጅማሪያችን ግን የእግዚአብሔር ካውንስል ነው ሀሳብ ነው የእግዚአብሔር ሀሳብ ነው በእግዚአብሔር መታሰብ ነው መጀመሪያ እግዚአብሔር ሰውን በመልካችን እንደምትሳሌያችን ንፍጠር እንፍጠር ብሎ ካውንስል ሲያደርግ ከራሱ ጋር የተጀመረ ጅማሬ ነው የእግዚአብሔር የምክሩ ጅማሬ ነው የእኛ ህይወት ጅማሬ ፍፃሜያችን ደግሞ ያው እግዚአብሔር የጀመረውን ይቀጥለዋል ጌታ ስሙ ይባረክ ከዛ እግዚአብሔር ወሰነን ከዛ እግዚአብሔር ጠራን ከዛ እግዚአብሔር አዳነን አጸደቀን ከዛ እግዚአብሔር ያከብረናል ጌታ ስሙ አሜን ነው ስለዚህ መጀመሪያ መወሰን መታወቅ መወሰን ከዛ መመረጥ ከዛ መጠራት ከዛ መጽደቅ ከዛ መክበር የሚሉት እነዚህ የእግዚአብሔር ፕላን ን ፐርፐስ ክፍሎች ናቸው ሂደቶች ናቸው እነዚህን ክሊርሊ ማየት ከቻልን ህይወታችን ከምን ጀምሮ ወዴት እየሄደ እንደሆነ እናውቃለን ስለዚህ በጠባቡ እግዚአብሔር በዘረጋው መንገድ መሄድ አያቅተንም ማለት ነው ጌታ ስሙ ይባረክ ስለዚህ ዛሬ ርዕሴ አስቀድሞ የመታወቅ አስደናቂ ሚስጥር ምክንያቱም ከነዚህ ሂደቶች ውስጥ አንደኛው አስቀድሞ መታወቅ ነው በእግዚአብሔር አስቀድሞ መታወቅ ጌታ ስሙ ይባረክ ጎናቸው ያለውን ሰው በእግዚአብሔር አስቀድሞ መታወቅ በሉት እስኪ አስደናቂ ሚስጥር ነው ሃሌሉያ ሃሌሉያ አስቀድሞ መታወቅ መጽሐፍ ቅዱስ ላይ በተለይ በአዲስ ኪዳን ያው ብሉ ኪዳንም አለ ዳዊት ለምሳሌ በመዝሙረ ዳዊት 39 ላይ ተናግሮታል እንደዚሁም ደግሞ እግዚአብሔር ራሱ ለኤርሚያስ ተናግሮታል ራሱ እግዚአብሔር በኢሳይያስ 46ም ተናግሯል እግዚአብሔር አምላክ አስቀድሞ እግዚአብሔር ያላወቀው ገና የሚያውቀው ነገር የለውም በባህሪው እግዚአብሔር አንድ ጊዜ ሁሉን የሚያውቅ አምላክ ነው እግዚአብሔር አይማርም ማለት ለሱ አዲስ የሚመጣ ነገር የለውም አሁን እኛ የሚምታታብን የእግዚአብሔር ሁሉን አዋቂነትና የነገሮች በሂደት መከናወን ነው እግዚአብሔር ሁሉን አዋቂ ነው ስንል እግዚአብሔር አይማርም ማለታችን ነው እግዚአብሔር አዲስ ነገር አይገነዘብም ማለታችን ነው ክብር ለጌታ ይሆን የምታመልኩት አምላክ ደስ አይልም እንዴ ጌታ ስሙ ይባረግ ከኛ እጅግ የራቀ ነው ጌታ ስሙ ይባረግ ወይኔ ስለ እግዚአብሔር ማውራት ደስ ይለኛል በጣም እና ፈቀዱልኝ ማለት የምትፈቅዱልኝ ደስ በመሰኘት ነው ስለ እሱ ሲወራ ደስ ይበላችሁ ሮሜ ምዕራፍ 8 ቁጥር 29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል እዚ ጋ በተደጋጋሚ ሁለት ጊዜ አስቀድሞ ይላል አስቀድሞ ያወቃቸውን አስቀድሞ ወስኗል ይላል ስለዚህ ሁለት ያስቀድሞ ጉዳዮች አሉ አንደኛው አስቀድሞ ማወቅ ነው ሁለተኛው ደግሞ አስቀድሞ መወሰን ነው እናንተ ምኮ ቢሆን ለምሳሌ ከዚህ ሀገር ተነስታችሁ የት ልበላችሁ ጀርመን የሚባል ሀገር መሄድ ብትፈልጉና ጀርመን በአሁኑ ሰዓት ምን አይነት የአየር ጸባይ እንዳለ ምን መብላት እንዳለባችሁ ካወቃችሁ እዚሁ ቁጭ ብላችሁ ምን እንደምትለብሱ አስቀድማችሁ ታወስናላችሁ ለምን አስቀድማችሁ ስላወቃችሁ ማለት ነው እግዚአብሔር ደግሞ ሰውን በምሳሌያችን እንፍጠር ብሎ እኔንና እናንተን በእሱ ማይንድ ውስጥ ሰው የሚባል የራሱ ፍላጎት መሻት ፈቃድ ያለውን ፍጡር ሊፈጥር በወሰነ ጊዜ ወዲያውኑ ያወቀው ነገር አለ ከዛ እውቀት ተነስቶ ደግሞ የወሰነው ነገር አለ ክብር ለጌታ ይሁን ይሄ በጣም ግልጽ ነው ብዬ አስባለሁ እግዚአብሔር አስቀድሞ ሁሉን ስላወቀ አስቀድሞ ላወቃቸው የተወሰኑ ማለት ነው ለነሱ ደግሞ አስቀድሞ የወሰነላቸው ነገር አለ እናንተ የዛ ክፍል ናችሁ እኔ የዛ ክፍል ነኝ ጌታ ስሙ ይባረ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ደግሞ አስቀድሞ ምን አድርጓል ወስኗል ስለዚህ እኔና እናንተ ያስቀድሞ እውቀትና ያስቀድሞ ውሳኔ ውጤቶች ነን እዚህ ያለነው በእግዚአብሔር አስቀድሞ ውሳኔና አስቀድሞ ውጤት ነው እውቀት ነው ክብር ለጌታ ይሆን ከዛ ይቀጥልና አስቀድሞ ደግሞ የወሰናቸውን አስቀድሞ ያወቃቸውን ወሰናቸው የወሰናቸውን ደግሞ እነዚህን ደግሞ ጠራቸው እነዚህ ምን አደረጋቸው ጠራቸው የጠራቸውን እነዚህን ደግሞ ምን አደረጋቸው አጸደቃቸው ያጸደቃቸውን እነዚህን ደግሞ ምን አደረጋቸው አከበራቸው ፓስቴንስ ነው ሁሉ ነገር እዚህ ላይ ሃሌሉያ ስለ ወደፊታችሁ የምትሰጉ ቅዱሳን ካላችሁ እዚህ የተጻፈው ነገር ሁሉ ባለፈ ጊዜ ነው ጌታ ስሙ ይባል እምነት ማለት በእግዚአብሔር ዘንድ ያለፈ ጊዜ ላይ ማረፍ ማለት ነው በቃ ማረፍ ማለት ነው እግዚአብሔር ባወቀው ነገር ላይ ማረፍ ማለት ነው ስለዚህ የምትሰጉ ሰዎች ስለ ነጋችሁ ካለ እዚህ ጋር ፍጻሚያችሁ ክብር ነው ጌታ ስሙ ይባል አሜን ነው ደስ ይላል በጣም ሁለተኛ ጢሞቴዎስ ምዕራፍ አንድ ቁጥር 9 ያዳነን በቅዱስ ማጠራር የጠራን እግዚአብሔር ነውና ይህም እንደራሱ ራሱ እና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል ይሄ የመመረጥ የመዳን የመጠራት ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ በነገራችን ላይ ይሄ ሁሉ ይሄ ሁሉ እቅድ ማለት ነው ስሩ ክራይስት ጂሰስ ሁሉም ነገር በክርስቶስ ነው ኋላ እመጥ ለው ኤፌሶን ላይ ታይታለች ሁሉ ነገር በማን ነው የእግዚአብሔር አጀንዳ ሁሉ በማን ውስጥ ነው ያለው በክርስቶስ ውስጥ ከክርስቶስ ውጭ የሆነ ነገር ሁሉ የእግዚአብሔር አጀንዳ አይደለም ጥሩም ሚመስልም መልካም የሚመስልም ምንም ነገር ይሁን ክርስቶስ የሌለበት ነገር የሚዘልቅ አይደለም የእግዚአብሔር አጀንዳ አይደለም የሚጠፋ ለመጥፋት ደግሞ የተወሰነ ነው አሜን ነው ወይ ባለፈው ተነጋግረናል የሚዘልቀው የሚቀጥለው ከእርሱ የሆነ በርሱ የሆነ ለእርሱ የሚሆን ነው ብለናል ጌታ ስሙ ይባረ ጳውሎስ ደግሞ ሲናገር እኛን ራሱ ይላል እኛን ራሱ በርሱ ከርሱ ለእርሱ ወስኖናል ሃሌሉያ ከክርስቶስ ወጣ ያለ ነገር ካለ ያ በእግዚአብሔር ፕላንና ፐርፐዝ ውስጥ በእግዚአብሔር እቅድና ግብ ውስጥ ዓላማ ውስጥ ያለ አይደለም ሁሉ ነገር ያው መቸም ሰፊ ጊዜ ቢኖረን ደስ ይለኛል በእያንዳንዱ መሰረት ስለሚጠይቅ በክርስቶስ የሚለውም ራሱ መሰረት ይጠይቃል እያንዳንዱን ቃል ለማብራራት አሁን ጊዜ ስለሌለ ቁጥር 1 ና 11 እንደዚህ ይላል እዛው ጢሞቴዎስ ሁለተኛ ጢሞቴዎስ ምራፍ 1 ማለቴ አሁን ግን በመድኃኒታችን አሁን የሚባል ጊዜ አለ ከዘላለም ዘመናት በፊት የሚባል ጊዜ አለ የእኛ ነገር ከአሁንና ከዘላለም ዘመናት በፊት የተያዘ ነው ከወደፊቱም ጋር የተያዘ ነው በእግዚአብሔር ዘንድ ግን አሁን የለም ዘላለም ዘመናት በፊት የሚባል የለም ነገ የሚባል የለም እግዚአብሔር ሁሉን አዋቂ ነው ስንል የወደፊቱንም የአሁኑንም የኋላውንም አንድ ጊዜ እግዚአብሔር ስንት ጊዜ ነው ያወቀው አንድ ጊዜ ነው አንድ ጊዜ ካላወቃችሁ ተማሪ ናችሁ ማለት ነው በሂደት ከሆነ ምንድነው ምን ሆነው ተማሪ ነው ምን ሆነው እግዚአብሔር ግን ተማሪ አይደለም አይደለም ሃሌሉያ ኤፌሶን እንቀጥል አይደለ ኤፌሶን ምዕራፍ አንድ እሱን ክፍል ስናነብ እናንተ ቴሌቪዥን እያያቸው ያላችሁ መጽሐፍ ቅዱሳችሁን አውጡ ሁላችሁም እዚህ ያላችሁ መጽሐፍ ቅዱሳችሁን አውጡ ኤፌሶን ምዕራፍ አንድ አስደናቂ ስለሆነ ከቁጥር አራት ነው የምንጀምረው ሁሉም አስገራሚ ነው ግን ከአራት እንጀምራለን ከጊዜ አንጻር ስለዚህ ፈጠን ልበል ላንብበው እንደዚህ ይላል ቁጥር አራት ነው የምጀምረው አለም ሳይፈጠር እንግዲህ አስቀድሞ የሚለው ቃል ይሄ ነው በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ምርጫ ራሱ አስቀድሞ ነው አለም ምን ሳይል ነው ጥሪ አሁን ነው አሁን ነው ሚደርሰን አሁን ነው ውሳኔ አለም ሳይፈጠር ነው ምርጫ አለም ሳይፈጠር ነው ጌታ ስሙ ይባረክ በክርስቶስ ምን አደረገን ይላል መረጠን ይላል አሁን ምርጫ በማን ነው ማለት ነው በክርስቶስ ነው ምርጫ በማን ነው በክርስቶስ መረጠን በበጎ ፈቃዱ እንደወደደ የምርጫው መሰረት የእግዚአብሔር በጎ ፈቃድ ነው ባለፈው ተነጋግረናል የውሳኔው መሰረት የእግዚአብሔር በጎ ፈቃድ ነው ሂዝ ጉድ ዊል ንድ ሂዝ ፕሌር የእሱ መልካም ፈቃድና የእሱ ደስታ ነው የኔና የእናንተ የመመረጥ ምክንያት ጎናቸው ያለውን ሰው በሉት የመመረጥህ ምክንያት ካንተ የሆነና ባንተ የሆነ ሳይሆን ከራሱ ከእግዚአብሔር የሆነ በጎ ፈቃድና መውደድ ነው በሉት የእግዚአብሔር በጎ ፈቃድና ምን መውደድ እሱ ነው መነሻው ሰውን የወደደው ሳይፈጥረው ነው ገና ሳይፈጥረው ነው በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል አሁንም አስቀድሞ መወሰን የሚባላለ ወሰነን እኛን እንደ ግሩፕ ማለት ነው እስራኤልን በግሩፕ እንደጠራ ቤተ ክርስቲያንን በዘመናት መካከል የሚድኑትን ሁሉ እንዳለ በጋራ በክርስቶስ ኢየሱስ አስቀድሞ ወሰነን በውድ ልጁም እንዲያው የሰጠን ይሄ ደግሞ ያደረገበት ሞቲቭ የእግዚአብሔር ሞቲቭ እየሰማች ነው ወይ መነሻው በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይሄን አደረገ በመጨረሻ ምስጋናው ክብሩ ለማን የሚሆንበት ለእግዚአብሔር የሚሆንበት እዚህ ጋር ምን እንረዳለን እግዚአብሔር አምላክ ይሄን በሚያደርግ ጊዜ ራይቸስ አድርጓል ትሩ ላይ አድርጓል በትክክል በፍትህ በእውነት በቅንነት አድርጎታል ማለት ነው ለምን ይሄን ያደረገው ለክብሩ ምስጋና ይሆን ዘንድ ነው ይላል በመጨረሻ ሰዓት አንተ ጻድቅ ብለን መናገር የምንችልበትን ነገር እንጂ የሚያደርገው እግዚአብሔር አሁን እኛ እንደምንጠይቀው እነንትን እንዲጠፉ ወስኗል ወይ ምናምን እንደምንለው አይደለም ምክንያቱም እግዚአብሔር ከባህሪው ጋር የማሄደውን ነገር አያደርግም በጢሞቴዎስ መጽሐፍ ላይ የእግዚአብሔር ቃል ሲናገር እኛ ባናም ነው እርሱ የታመነ ሆኖ ይኖራል ይላል ለማን ነው የሚታመነው ብትሉ ለራሱ ማለት ነው እግዚአብሔር ለማን ነው የሚታመነው እኔ ጻድቅ ነኝ ብሏል ሁሌ ጻድቅ ነው እኔ ቅን ነኝ ብሏል ሁሌ ቅን ነው እኔ እውነተኛ ነኝ ብሏል ሁሌ እውነተኛ ነው ስለዚህ ሰዎችንም ሲወስን በቀንነት ነው ሰዎችንም ሲወስን በጽድቅ ነው ሰዎችንም ሲወስን ያላድሎ ነው ማለት ነው ሰውኛ ያላወቅነው ነገር ነው እንጂ ያለው የእግዚአብሔር አድሎ አይደለም ያለው ያን ደግሞ እግዚአብሔር እንድናውቀው አልፈለገም አልፈለገም ለምን ሰዎችን እግዚአብሔር ይሄን መረጠ ያዕቆብን ለምን መረጠ ኤሳውን ለምን አልመረጠም ስንል እኛ ከዚህ ነው የምናየው ግን እግዚአብሔር ባህሪውን አንዴ ካመንን መንገዱ ጽድቅ ከሆነ መንገዱ ቅንነት ከሆነ እና እውነት ከሆነ የእግዚአብሔር ምርጫም ሁልጊዜ ምንድን ነው ቅንነት ጽድቅ እውነት ነው ማለት ነው እና ፍርድ ነው ጌታ ስሙ ይባላል እና የቀንነቱ የእውነቱ የፍርዱ እና እኛን ጀስቲፋይ የሚያደርግበት ምክንያት ምንድን ነው ግን እሱን ግን እኛ በዚህ ዘመን ልናቀው የተፈቀደልን አይመስለኝም አቅማችን አይፈቅድም እሱን እየሰማች ነው ማመን ነው የምንችለው ቅንነቱን ማመን ጽድቁን ማመን እውነቱን ማመን አንድ የምታምኑት ሰው ካለ ምክንያት አስር ጊዜ አጠይቁትም ዋይ አትሉትም እግዚአብሔርን የሚያምን ሰውም ምክንያት አይጠይቀውም ለምን እግዚአብሔር በትክክል እንደሚያደርግ ስለሚያቅ ማለት ነው እግዚአብሔርን ኢንተግሪቲን የምንጠይቅ ከሆነ ቅንነቱን የምንጠይቅ ከሆነ ግን መጠይቅ እንችላለን እግዚአብሔር ግን ቅን አምላክ ነው ፀድቅ አምላክ ነው እውነተኛ አምላክ ነው ይሄም ባህሪውን ደግሞ ከራሱ ጋር አያጋጨውም እኛ ኢንተረስት ኮንፍሊክት ይፈጠርብናል ከአቋማችን እንኳን አንዳንዴ ይሄን አላደርግም እንልና ጥቅማ ጥቅም ሲመጣ ግን አቋማችን ይወላውላል እግዚአብሔር ግን እንደዚ አይነት ወላዋይ አይደለም ጌታ ስሙ የተባረከ አሜን ነው እስኪ ወላዋይ አይደለም በሉ እስኪ ስለዚህ ፍርዱ ሁል ጊዜ ምንድን ነው ቅን ነው እውነት ነው ጽድቅ ነው ጌታ ስሙ ይባረክ ለምን እሱ ራሱ ጻድቅ ስለሆነ እሱ ራሱ እውነት ስለሆነ እሱ ራሱ ቅን ስለሆነ ሰዎችን ታዲያ በምን መሰረት ላይ ተመስርቶ ነው የመረጣቸው ብንል በእርሱ ቅንነት በርሱ እውነተኛነት በእርሱ ጽድቅ ላይ ተመስርቶ መስፈርቱ ምንድን ነው ኖ ራሱ ራሱ ባህሪው እግዚአብሔር ራሱ መስፈርት ነው በነገራችን ላይ ህጎች ሁሉ ከሱ ባህሪ ነው የመነጩት እግዚአብሔር ራሱ መስፈርት ነው እግዚአብሔር አለማት ሁሉ እንዲመሩ የሚፈልገው ከሱ ጋር ባህሪ ጋር በሚስማማ ነው እግዚአብሔር ደግሞ ባህሪው እንዳልኩት ቅን ነው እውነተኛ ነው ጻድቅ ነው ፍቅር ነው በፍቅር መረጠን ካለ ፍቅር ከሆነ የመረጠን ከፍቅር ተቃራኒ የሆነ ነገር እግዚአብሔር የለውም የተመረጡት ሁሉ በማን ፍቅር ነው የተመረጡት በእግዚአብሔር ፍቅር ነው የተመረጡት ምን ማለት ነው በእግዚአብሔር ፍቅር እግዚአብሔር ጥላቻ የለውም ካልን ጠልቶት አልፈልግህም ያለው ሰው የለም ማለት ነው እግዚአብሔር ታዲያ ለምንድን ነው ካልን አናቅም እነዛን ሰዎች ምክንያቱም በክርስቶስ ኢየሱስ በፍቅር ምን አደረገን ይላል መረጠን ይላል ፍቅር መርጦኛል በሉ እስኪ ጮክ በሉና ተናገሩት ፍቅር መርጦኛል ፍቅር መርጦኛል ጌታ ስሙ ይባረክ ራሱ እንኳን በቃሉ ሲያስተምረን ፍቅር አይመቀኝም ይላል ስለዚህ በምቀኝነት አልወድህም ሂድ ያለው ሰው የለም እግዚአብሔር ማለት ነው አሌሉያ ኤቭሪቲንግ ለሁሉ ሰው አቬለብል ነው ግን አለም ሳይፈጠር ግን እግዚአብሔር አወቀ ላወቃቸው ደግሞ ወሰነ ምን እንደሚሆኑ ወሰነ ምን እንደሚያገኙ ወሰነ ምን እንደሚኖራቸው ወሰነ ማን እንደሚሆኑ ምን እንደሚሆኑ ምን እንደሚያገኛቸው ወሰነ እኔና እናንተ የዛ ውሳኔ ውጤቶች ነን ጌታ ስም ይባል ጸጋ የበዛላችሁ ያ ጸጋ ማለት ለዛ ውሳኔ የተሰጠ ጸጋ ነው በጀት ነው ጸጋ ለእግዚአብሔር አስቀድሞ ውሳኔ የተለቀቀልን በጀት ነው ክብር ለጌታ ይሁን ከዛ እንደዚህ ይላል በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ በዚህ ጥሪያችን ጀምሮ እስከ መክበራችን ድረስ ያለው ነገር ሁሉ የኛ እጅ አሻራ የለበትም ይህን ሁሉ ያደረገው የጸጋው ክብር ምን ይል ዘንድ ነው ይላል ይመሰገን ዘንድ ነው ይላል የጸጋው ባለጠግነት የጸጋው ክብር ይመሰገን ዘንድ ነው ይሄን ያደረገው ይላል ጸጋ የሚባል ነገር ከገባ እኛ የሚባል ነገር እዛ ውስጥ የለም ክብር ለጌታ ይሁን እንደዚህ ይላል በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን እርሱም የበደላችን ስርት ጸጋውን በጥበብና በአእምሮ ሁሉ አበዛለን ከዛ ይቀጥልና ስሙት ይሄን በክርስቶስ ለማድረግ እንደወደደ እንደ ሀሳቡ እግዚአብሔር ማድረግ የወደደው ነገር አለ ብራዘርስ ንድ ሲስተርስ ስሙኝ በደም ይሄ በደም መታወቅ ያለበት እግዚአብሔር ማድረግ አሁን ሁሉ ሰው እንደፈለገ ተነስቶ ማድረግ ይፈልጋል እግዚአብሔር ማድረግ የፈለገው ነገር አለ የወደደው ነገር አለ ሀሳብ አለው እግዚአብሔር ጌታ ስሙ ይባረክ በክርስቶስ ለማድረግ እንደወደደ እንደ ሀሳቡ የፈቃዱን ሚስጥር አስታውቆናልና በዘመናት ፍጻሜ ይደረግ ዘንድ ያለው ሀሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል ስለዚህ ይሄ አጀንዳው ከእርሱ በእርሱ ለእርሱ የሚለው በክርስቶስ መጠቅለል የሚል ነው እንደ ፈቃዱ ምክር ሁሉን የሚሰራ ይላል አሁንም እንደገና ሁሉን እግዚአብሔር እንደምኑ ምክር ነው እግዚአብሔርን ይላል መጽሐፍ ቅዱስ ኢሳያስ ምራፍ አርባ ላይ እግዚአብሔርን የእግዚአብሔርን መንፈስ ማን አማከረው ማንስ መንገድን አሳየው ይላል ጌታ ስሙ ይባረክ ምን ማለት ነው እግዚአብሔርን እንዲህ አድርግ እንዲስ ብታደርግ ብሎ አማካሪ ሆኖ ከእግዚአብሔር ጋር የተቀመጠ ሌላ የለም ጌታ ስሙ ይባረክ አንዳንድ ሰዎች ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለው ከመላእክት ጋር ነው ብለው ሲናገሩ ጽፈውም ትልልቅ መጽሐፎችን አንብቤ ያውቃለሁ ግን እግዚአብሔር ለመፍጠር ያማከረው ፍጡር የለም ጌታ ስሙ ይባረክ ኢሳያስ ላይ ተናገረ ማን አማከረው የእግዚአብሔርን መንፈስ መንገድንስ ማን አሳየው ይላል ስለዚህ ሁሉን ነገር የሚሰራው እንደ ማን ሀሳብ መጠን ነው እንደ ራሱ ሐሳብና ምክር መጠን ነው ሁሉን ነገር ሃሌሉያ እንደ ሀሳቡና እንደ ምክሩ መጠን በሉ እስኪ ሁሉን ያደርጋል በሉ እስኪ ሃሌሉያ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ አስቀድመን የተወሰንን መወሰናችን ራሱ እንደማን ሀሳብ ነው እንደ እግዚአብሔር ሐሳብ ነው ነው አስቀድመን የተወሰንን? በክርስቶስ ደግሞ እርስትን ተቀበልን ስለዚህ በክርስቶስ እርስትን የተቀበሉ ሰዎች እነማን ናቸው እግዚአብሔር አስቀድሞ ያወቃቸው እንደ ሀሳቡ አስቀድሞ የወሰናቸው አሁን በመጨረሻው ዘመን ደግሞ እርስትን ተቀበሉ እርስትን ተቀበልን ይላል ሃሌሉያ ደስ ይላል በጣም ደስ አይልም ይኸውም ይላል እንደገና አሁንም በክርስቶስ አስቀድመን ተስፋ ያደረግን ያደረግንኛ ለክብሩ ምስጋና እንሆን ዘንድ ነው ቅድም ያደረገው ነገር ሁሉ ለእኛ ባደረገው ምክንያት እግዚአብሔር ይመሰገን ዘንድ ነው የጸጋው ባለጠግነት ክብር ይመሰገን ዘንድ ነው አሁን ደግሞ እኛው ራሳችን ለእግዚአብሔር የክብሩ ምስጋና እንሆን ዘንድ ነው ጎናችሁ ያለውን ሰው አንተ የእግዚአብሔር ክብር ምስጋና ነህ በሉት ምን ማለት ነው የእግዚአብሔር ኤክሰለንስ ኦፍ ሂዝ ግሎሪ በኛ ይመሰገን ዘንድ ነው ይሄ ፕላኑ እቅዱ ሀሳቡ ይሄ ነው አስቀድሙ የወሰነን የመረጠን ከዛ ደግሞ የመዳን ጊዜ ሲመጣ ያዳነን ከዛ ያጸደቀን ያከበረን ምክንያቱ ለእርሱ እኛ እያንዳንዳችን ለእግዚአብሔር የክብር ምስጋና እንሆን ዘንድ ነው አሜን ነው ጊዜ ስለሌለ በጣም እያንዳንዱ ነው ማብራራት ምፈልገው ግን አላብራራም እናንተ ደግሞ የእውነትን ቃል ይኸውም የመዳናችን ወንጌል ኢንታይም በጊዜ ማለት ነው አሁን መጀመሪያ ዘላለም ነው የተናገረ መወሰንን መታቀድን መታሰብን የእግዚአብሔርን ክብርና ሞቲቭ ከተናገረ በኋላ ቀጠለና ግን ስሙት በደም እናንተ ደግሞ የእውነትን ቃል ይኸውም የመዳናችን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ እርሱ የርስታችን ማያዣ ነው ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ለእግዚአብሔር የሆኑት ሁሉ ምን እስኪሉ ድረስ እስኪዋጁ ድረስ ምን ተሰጥቶናል የርስት ማያዣ ማነው እሱ መንፈስ ቅዱስ ለዚህ ኮ ነው ብራያን ምዕራፍ 12 ላይ እኛን ይጠብቃሉ የሚለው ቅዱሳን ከኛ በፊት የሄዱት ማለት ነው ሩጫቸውን ጨርሰው እነሱ የስታዲየሙ መቀመጫ ላይ ቁጭ ብለው እኛ ስንሮጥ እያዩ ነው ያሉት ምን ይዘው ብትሉ የርስታቸውን ማያዣ ይዘው ዋናው መቼ ነው ያለኛ ፍጹማን እንዳይሆኑ ተመልክተዋል ተረድተዋልና ይላል ጌታ ስሙ ምን ማለት ነው ዘር ግሩፕ ኦፍ ፒፕል ማለት ነው እግዚአብሔር ደስቲን ያደረገው ግሩፕ አንድ ህዝብ አለ ጌታ ስሙ የተባረከ ይሁን ለርስቱ የተለየ ቅዱስ ህዝብ የተባለ ማለት ነው አረ እንዲያው ለርስቱ ምን የተባለ የተለየ ቅዱስ ማለት ፔኪላር ኢሌክትድ ማለት ነው ህዝብ አለ እና የዛ ግሩፕ አባል በጊዜ ሂደት ሲመጡ ሩጫቸውን እየጨረሱ ቁጭ ብለዋል ቤንች ላይ እኛ አሁን እየሮጠን ነው ማንን ነው የሚጠብቁት የእኛን ፍጻሜ ነው ከዛስ ብትሉ በጋራ ሁላችን አንድ ቀን ሁሉም የርስቱ ማያዣ የሆነው መንፈስ ቅዱስን ተቀብሏል እርግጠኛ ነው ደስተኛ ነው ቀምሶታል ግን ጌታ ስሙ የተባረከ ይሁን የእግዚአብሔር ልጅ ኢየሱስ ክርስቶስ ሲገለጥ የሚገለጠውን ክብር ግን እየተጠባበቁ ነው ያሉት ለምን ያለኛ ፍጹማን አይሆኑም ጌታ ስሙ ያኔ ከቅዱሳን መላእክቱ ጋር ሲመጣ እነሱ አብረውት ይመጣሉ በክብር በደመና እኛ በምድር የምንቀር ከእነሱ ጋር ልንቀበለው ባየር እንነጠቃለን አብረን ከነሱ ጋር እንከብራለን ጌታ ስሙን ለዘላለም የተባረከ ይሁን እየሰማችሁኝ ነው ወይ ስለዚህ እያንዳንዱ ወደፊት የሚወርሰውን ርስት ቀብድ እየተቀበለ ተቀምጧል ጌታ ስሙ ይባረ አንድ ቀን ግን ቀብዱ ይቀርና ዋናው ይመጣል ጌታ ይመስገን ዋናው እሱ ነው መክበር ግሎሪፋይድ መሆን የሚባለው እሱን ቀን ነው እየጠበቁ ያሉት ከኛ በፊት የሄዱት እኛን እየጠበቁ እኛ ከሆንን እኛም ካለፍን ደሞ አልፈን ሄደን እንጠብቃለን የሚመጣውን ትውልድ ግን እኛ ከሆንን ግን ጆይን እናረጋለን ጌታ ስሙ ይባረክ ይሄ የዘላለም ሀሳቡ ነው የእግዚአብሔር አስቀድሞ ግን ያወቃቸው ነው ጅማሬው እንግዲህ የእግዚአብሔር ዕውቀት ነው ጌታ ስሙ ይባረክ በዚህ በኤፌሶን ምዕራፍ አንድ ላይ ጠቅለላ አድርገን የምንረዳው ነገር አለ መመረጣችንና መጠራታችን የተመሰረተው በሰዎች ውሳኔና ድርጊት ላይ ሳይሆን ሁሉን አዋቂ በሆነው በእግዚአብሔር ምክር ላይ ነው መመረጣችንና መጠራታችን የተመሰረተው በሰዎች ላይ ሳይሆን በእኛ ላይ ሳይሆን በእግዚአብሔር ሁሉን አዋቂ የሆነ ምክር ላይ ነው በእግዚአብሔር የጥበብ ምክር ላይ ነው ሁለተኛ ይህ ውሳኔ የተወሰነው በፍቅር ነው ፍቅር ካለ አድሎ የለም ግፍ የለም ማለት ነው እየሰማችሁ ነው ማለትም እግዚአብሔር ይህን ውሳኔ በሚወስንበት ጊዜ ፍጹም የሆነ የአምላክ ፍቅር እንደነበረ በዛ ውሳኔ ውስጥ መጽሐፍ ቅዱስ ነግሮናል በፍቅር ነው የወሰነው ሶስተኛ ያደረገውን ሁሉ ያደረገው የጸጋው ክብር ይመሰገን ዘንድ ነው እነዚህን ሶስት ነገሮች አራተኛ ወንጌል ለተመረጡት የመዳን ኃይል ነው ለሌሎቹ ሰምተው የሚጥሉት ነገር ነው ለተመረጡት ግን ወንጌል ይሄውም የመዳናችሁን ወንጌል የመዳንን ወንጌል ሳይሆን የመዳናችሁን ነው የሚለው ደፊኒት ነው በጣም እስኪ ወንጌል የኔ ነው በሉ እስኪ የምድንበት ወንጌል የዳንኩበት ወንጌል ነው በሉ እስኪ የእግዚአብሔር እቅድና ሀሳብ በኛ ህይወት ተፈጻሚ የሆን ዘንድ የተላከልን የምስራች ቃል ነው ወንጌል የመዳናችን ወንጌል ነው መዳናችን የእግዚአብሔር ፕላን ነው የእግዚአብሔር ፐርፐዝ ነው ወንጌል ደግሞ ኢንስትሩመንት ነው ማለት ነው ባለፈው ስንነጋገር ጥሪ ማለት እግዚአብሔር ለሰዎች አስቀድሞ የወሰነው ነገር አለ አደለም ያዘጋጀው ነገር አለ ጥሪ ማለት ወደዛ መጋበዝ ነው ብለናል መጠራት ማለት ወደዛ ምን ማለት ነው መጋበዝ ነው ብለናል ምርጫስ ምርጫ ደግሞ እግዚአብሔር ከብዙሀን ከብዙሃን መካከል የእርሱ እንዲሆኑ በራሱ መስፈርት እኛ በማናቀው የፈለጋቸውን ግለሰቦች ወይም ቡድኖች ለይቶ የሚወስድበት መንገድ ነው ፒክ የሚያደረግበት ማለት አክቹዋሊ ኤግሌዥያ ማለት ክ ውት የሆነ ፒፕል ማለት ነው ተመርጦ የወጣ ህዝብ ማለት ነው ቤተ ክርስቲያን ኤክሌዥያ ነው የምትባለው ስለዚህ ስለ ሰው ፍጻሜ በምናይበት ጊዜ በተለይ መመረጥ መወሰን መጠራት የሚሉት የመጽሐፍ ቅዱስ ቃሎች እጅግ የተያያዙና ለመረዳት የሚከብዱ ናቸው መመረጥ መወሰን መጠራት መመረጥ ኢሌክት መሆን ፕሪደስትንድ መሆን እና አስቀድሞ መታወቅ እነዚህ ትንሽ ይከብዳሉ የሚከብዱበት ምክንያት ግን ወደ ሰው ስለምናወርዳቸው ነው በሰውኛ ስናስባቸው ነው የእግዚአብሔር ምርጫ ጥሪ መነሻው አሁን ስንነጋገር እንደነበር ነው ሁለት ነገር ነው ማለት እግዚአብሔር ሲጠራ እና ሲመርጥ መነሻዎቹ የራሱ ለምሳሌ እኔ ሁለት ቃይዛችሁልኝ ብትመጡ እና አንዱን ውሰድ ብትሉ መርጠ ውሰድ ብትሉኝ እኔ ባለኝ ችሎታ ነው የምመርጠው መዝኛ አደለ ይሄን ይሄን ብዬ ወስዳለሁ ከራሴ ማንነት ነው የሚመነጨው እግዚአብሔር ደግሞ ሰዎችን በሚመርጥ ጊዜ ኤፌሶ ምራፍ አንድ ላይ እንዳነበብ ነው የእግዚአብሔር ባህርያቶች አሉ እነዛ ባህርያቶቹ ናቸው የመረጡት እየሰማችሁ ነው ወይ በተለይም ደግሞ አንደኛው የእግዚአብሔር አንድ ሰው ኦምኒፖተንት ላቭ ብሎ ስለተናገረ ደስ ይላል በጣም አንድ ቀን ይሄን ሰምቻለሁ እና እሱ ልጠቀመ ማለት የእግዚአብሔርን ፍቅር ለመግለጽ ይከብዳል እግዚአብሔር ኦምናይ ብለን ምንጨምራቸው ሁሉን አዋቂ ሁሉን ቻይ ሁሉን በሁሉ ስፍራ የሚገኝ ኦምናይ ፕሬዘንት ኦምናይፖተንት እያልን የምንናገራቸው ነገሮች አሉ እነ ያ ሰው ሲናገር ፖተንት የሚለውን ደግሞ ወስዶ ኦምናይ ፖተንት ላቭ ሲለው ሁሉን የሚችል ፍቅር ነው እግዚአብሔር ማለት ነው ደስ ይላል በጣም ስለዚህ ወደርና ልክ የሌለው የእግዚአብሔር ፍቅር ነው አንዱ መነሻው በክርስቶስ በፍቅር ምን አደረገን ይላል መረጠን ይላል ስለዚህ የእግዚአብሔር ምርጫ ስህተት የለበትም የምንለው ፍቅር የህግ ሁሉ ምንድን ነው ይላል ፍጻሜ ነው ይላል ስተት የለበትም ካንት ቻለንጅ የእግዚአብሔር ምርጫ ቻለንጅ ማድረግ አንችልም እየሰማች ነው ሚስማማ ሰው አለ ውዝግብ እንዲያበቃ ኮ ነው እያወራው ያለው የውስጥ ውዝግብ ማለት ነው ወደርና ልክ የሌለው ፍቅር ነው አንዱ የእግዚአብሔር መቶም የሞተው እስከ መጨረሻው ለወደዳቸው ነው ማለት የመጨረሻው ፍቅር መጨረሻ የሚለው እግዚአብሔር አጽናፍ የለውም መጨረሻ እግዚአብሔር የለውም የወደዳቸውን ይላል ዮሐንስ ወንጌ ምዕራፍ 13 ቁጥር 1 ላይ እስከ መጨረሻው ምን አላቸው ይላል ወደዳቸው መጨረሻው ግን የእግዚአብሔር ምንድን ነው ከመታወቅ የሚያልፈውን የእግዚአብሔርን ፍቅር አይደለም ይላል ስለዚህ የእግዚአብሔር ፍቅር መጨረሻ አለው በቃ ለእኛ ቋንቋ ነው እስከ መጨረሻው ምን አላቸው ወደዳቸው ከመሞት ባሻገር ሌላ መገለጫ ቢኖረው ያደርገዋል ስለዚህ መቶ የመረጠንም በፍቅር ነው መቶ የሞተልንም በፍቅር ነው የፍቅር ምርጫ ነው የፈጠረንም በፍቅር ነው የመረጠንም በፍቅር ነው መቶም የሞተልን በምንድ ነው በፍቅር ነው የምርጫው መነሻው ባህሪ ፍቅር ነው ኦሪት ዘዳግም ላይ ራሱ እስራኤልን ሲናገር እግዚአብሔር ለምንድን ነው እስራኤልን የመረጠው የሚለውን ማንበብ ትችላላችሁ እግዚአብሔር ለምንድነው እንደነ እስራኤልን እግዚአብሔር እናንተ ለምን የመረጠ ሰባት ሰባት እግዚአብሔር የወደዳችሁና የመረጣችሁ ከአዛ ሁሉ በቁጥር ስለበዛችሁ አይደለም እናንተ ከአዛ ሁሉ በቁጥር ጥቂቶች ነበራችሁና ቁጥር ስምንት ነገር ግን እግዚአብሔር ስለወደዳችሁ በቃ ምክንያቱ እግዚአብሔር ምን ስላላችሁ ነው ስለወደዳችሁ እግዚአብሔር ስለወደዳችሁ ነው በምን ወደድከን ቢሉት በምናቸውም አይደለም ምክንያቱም እዛው ላይ ደግሞ ይናገርና ስራችሁም ጥሩ አይደለም ይላል ሮሜ ምራፍ 9 ቁጥር 25 የሚናገር አለ ቃል እንዲሁ ደግሞ በሆሴ ይላል ህዝቤ ያልሆነውን ህዝቤ ብዬ ያልተወደደችውን የተወደደች ብዬ እጠራለሁ ታዲያ ምንድነው እግዚአብሔር መውደዱ ያልተወደደውን የሚወድበት ህዝቡ ያልሆነውን ህዝቤ የሚልበት ቁጥር 26 እናንተ ህዝቤ አይደላችሁም በተባለላቸው ስፍራ በዚያ የህያው እግዚአብሔር ልጆች ተብለው ይጠራሉ እኔና እናንተ ደዛ ነን ህዝብ አይደላችሁም ከተስፋው ቃል የራቃችሁ ናችሁ ዋጋ የላችሁም ተብለን አልኮ ግን እግዚአብሔር ምኖቼ ናችሁ አለን ልጆቼ ናችሁ ልጆቼ ተብለው ይጠራሉ አለ ክብር ለጌታ ይሁን ያልተወደዱ የተወደዱ ይባላሉ አለ የእግዚአብሔር አይደሉም የተባሉ እንዲያውም የማን ልጆች ይባላሉ እግዚአብሔር ልጆች ለምን እንደው እንደዛ የተባሉት መስፈርት ስለማያሟሉ ነው ስለዚህ እግዚአብሔር አምላክ የወሰደው መስፈርት ወይም የኛ የመመረጣችን ምክንያት የእግዚአብሔር ፍቅር ነው አንዱ ስራ ላይ የዋለው የእግዚአብሔር ፍቅር ነው ጌታ ስሙ ይባረክ ለእስራኤል እግዚአብሔር ሲናገር በጎነትን የሚያደርግላቸው በጎነት በማድረግ ለነሱ ደስ ስለሚለው ነው እነሱ ጥሩ ሰው ሆነው አይደለም እየሰማች ነው ወይ ዘዳግም 2863 ላይ ታገኛላችሁ እናንተን በመባረክ ለእናንተ በጎ በማድረግ ደስ ይለኝ ነበር ይላል ስለዚህ ደስ ይለዋል ማለት ነው ወይ እንደዚህ የሚያምን ሰው ጸሎቱ ቶሎ ቶሎ ነው የሚመለስለት ለምን ይሄ ከእግዚአብሔር ጋር መስመር የምንገባበት ወር ነው ጌታ ስሙ ይባል ዝም ብዬ አይደለም የምናገረው ሀሳባችን መስመር እንዲይዝ ነው እየተናገርኩ ያለሁት አለዛ እግዚአብሔር መረዳት እኮ አንችልም ግንኙነታችን የጠራን ማን ነው ለምንድን የጠራን እንዴት ጠራን የሚለውን ካላወቅን ሁለተኛ የእግዚአብሔር ፍቅር ነው ሁለተኛው የምናየው ቅድም ያነበብነው ላይ ፍቅሩ ፅንፍ የሌለው ወይም መጨረሻ ወይም ፅንፍ እንበለው ፅንፈኛ ሲባል ኤክስትሪም ማለት ነው ኤክስትሪም ነው የእግዚአብሔር ፍቅር የእግዚአብሔር ቃል እግዚአብሔር የመረጣቸውን አስቀድሞ እንዳወቃቸው ያስረዳል ግን የመረጣቸውን የመረጣቸው ደግሞ በፍቅር እንደሆነ ይናገራል ስለዚህ ሁለተኛው ፍቅር ነው እሱን ፍቅር የሚለውን ከተናገርሁ በኋላ የዛሬ ርዕሴ አስቀድሞ የመታወቅ ታላቅ ምስጢር ስለሆነ አንድ አስር ደቂቃ እሱን ፈጠን ብዬ ልናገር ከኔ ጋናችሁላችሁ ከኔ ወይ አንደኛ ጴጥሮስ ምራፍ አንድ ከቁጥር አንድ እስከ ሁለት በተለይ እንግሊዘኛ የምታነቡ በደንብ ማንበብ ትችላላችሁ ኪንግ ጄምስ ቨርጅንን አንብቡት የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው ይላል ጴጥሮስም ደገመው ጌታ ይመስገን እግዚአብሔር አብ አስቀድሞ ምን እንዳላቸው ይላል እንዲያው ቢያንስ ሌላ ነገር ባጽፉ ጥቅስ ጻፎ ቤታችሁ ሂዳችሁ እንድታነቡት አስቀድሞ ምን እንዳላቸው እንዳወቃቸው ስለዚህ አስቀድሞ እንዳወቃቸው According to his foreknowledge. But, but I'm Elect according to the foreknowledge of God the Father. Elect according to the foreknowledge of God the Father. Elected according to. Hallelujah. እግዚአብሔር እኮ በብሉይ ኪዳን ሰዎችን ሊያጽናና በትንቢት ቃል ሲመጣ እኔ እኮ መርጭ ብሎ እኮ ነው የሚናገረው ለምን ትፈራለህ አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ ይላል የእግዚአብሔር አስቀድሞ ማወቅ ጌታ ስሙ ይባረግ ወደምን አመጣው ወደ ምርጫ አመጣው ስለዚህ የተመረጥ ነው በማን ነው በእግዚአብሔር እውቀት ነው የእግዚአብሔር እውቀት ደግሞ የተመሰረተው በእግዚአብሔር ባህሪ ላይ ነው የእግዚአብሔር ፍቅር ባህሪ ላይ ክብር ለጌታ ይሁን አሜን ነው ወይ ለተመረጡት በጳንጦስና በገለታያ በቀዶቅያም በስያም በቢትያናም ለተበተኑ መጻተኞች ጸጋና ሰላም ይዛላችሁ ይላል ሮሜ ምዕራፍ 8 ቅድም ያነበብ ነው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን ብሏል ወስኗል የሐዋርያት ሥራ ስለ እግዚአብሔር አስቀድሞ ማወቅና መወሰን ሲናገር እንደዚህ ይላል የሐዋርያት ሥራ ምራፍ ሁለት ቁጥር 23 እርሱንም በእግዚአብሔር በተወሰነው አሳቡ በቀደመው እውቀቱ ሃሌሉያ ወይኔ ዛሬ የምስጋና ቀን ነው ማመስገን አለብን ሁላችን እስኪ በቀደመው እውቀቱ ታውቅ ያለው በሉ እስኪ አረ በደም ጮክ በሉ እና በእግዚአብሔር የቀደመ እውቀት ታውቅ ያለው በሉ እስኪ ስለ ጌታ ኢየሱስ ክርስቶስ መሰቀል መሞትና መነሳት ነው የሚናገረው ኢየሱስ ክርስቶስ የተሰቀለው የሞተው የተነሳው በእግዚአብሔር እንደዚህ ነው የሚለው እንግሊዘኛው በተለይ ደስ ይላል ቢንግ ደሊቨርድ ባይ ዲተርምንት ካውንሲል ፎር ኖለጅ ኦፍ ጋድ በእግዚአብሔር አስቀድሞ የተወሰነ ውሳኔና እውቀት ነው ኢየሱስ ክርስቶስ ተላልፎ የተሰጠው ይላል ስለዚህ እግዚብሔር የሚያደርገውን ነገር ሁሉ ዛሬ ድንገት ተምሮ ውይ እንትና እንደዚህ ሆነ እንዴ ብሎ የሚያደርገው ነገር አይደለም ጌታ ስሙ ይባረ የኢየሱስ ክርስቶስ ራሱ መሰቀል የእግዚአብሔር ውሳኔና እብ ያስቀድሞ እውቀት ውጤት ነው እግዚአብሔር አምላክ በሁሉን አዋቂነቱ ማን ጌታ ኢየሱስን እንደሚቀበልና ማን እንደማይቀበል አስቀድሞ አውቋል አስቀድሞ ያወቃቸው ምን እንደሚሆኑና ምን እንደሚደረግላቸው ደግሞ ወስኗል እግዚአብሔር አንዳንዶቹ እንዲጠፉ አንዳንዶቹ ደግሞ እንዲድኑ ወስኗልን አይደለም አይደለም እግዚአብሔር የሚያደርገውን ሁሉ የሚያደርገው ከባህሪው በማይጻረር መልኩ ነው እግዚአብሔር አድሎ አያቅም እግዚአብሔር ጻድቅና እውነተኛ ቅንና ንጹህ አምላክ ነው ባለፈው ተነቦልናል ዘዳግም 32 እህታችን ሰብለ ቁጥር አራት እርሱ አምላክ ነው የአምላክ ባህሪ ነው ይሄ እንግዲህ እርሱ ምንድ ነው አምላክ ነው ስለዚህ ስራው ፍጹም ነው መንገዱ ሁሉ የቀና ነው የታመነ አምላክ ክፋት የሌለበት እርሱ እውነተኛ ቅን ነው ይላል ስለዚህ አይጋጭም እግዚአብሔር ሲመርጥም ሲወስንም በዚህ ባህሪው ነው የመረጣቸውን ሰዎች እግዚአብሔር ይጠራል የመረጣቸው ሰዎች የተመረጡት በእርሱ አምላካዊ ፍቅር ና በእርሱ ደግሞ አምላካዊ እውቀት ስለታወቁ ነው እግዚአብሔር አምላክ ሁሉን የሚያውቅ አምላክ ነው ስለዚህ ይሄን ሁሉ ሰፊ ፕላን ሰፊ እቅድ ሲያቅድ ዲፔንድ ን ሂዝ ዊዝደም ን ላቭ በሱ ጥበብና በሱ ፍቅር ላይ የተመሰረተ ነው ሃሌሉያ ሲያድነን ደግሞ ከዛ በላይ ነው ሀይሉ አለ ጌታ ስሙ ይባረክ የእግዚአብሔር እውቀት ምን ያክላል እኛ እግዚአብሔር ሁሉን አዋቂ ነው ስንል ግምት የለንም አእምሮዎችን ሁሌ ሪፈረንስ ይፈልጋል ተፈጥሯችን በስሪ ዳይመንሽን ነው የሚያስበው ና የሆነ እስኪ ሁሉን ማወቅ ሲባል ቁጥር ነው የሚታየን አይደል የሆነ ነገር ነው የሚታየን እንደዛ ነው የተፈጠር ነው እዚህ ያለ ነው ወደ ግሎሪያችን እስክንገባ ድረስ ማሰብ የምንችለው እንደዚህ ብቻ ነው ስለዚህ ማሰብ ማይችል ነገር አለኛ ጋር እየሰማች ነው ከዚህ ውጭ ማሰብ አይችልም ግን ስለዚህ በዚህ ምሳሌ ተናግር ልጨርስ ማወቅ ማለት ምን ማለት ነው የሚለውን መጽሐፍ ቅዱስ ላይ አንድ የሚናገረውን ነገር ልናገርና እኔ በእውነት እግዚአብሔር አውቆኛልን ምን ይላል ኢሳያስ ምራፍ አርባ ላይ መንገዴ ከአምላኬ ተሰውራለች ትላለ ይላል ማለት ጠፋችሁ እግዚአብሔር ኮ ጠፋው የአንዳንድ ሰው ጸሎት ራሱ እግዚአብሔርን መንገድ ለማሳየት ነው እግዚአብሔር ሆይ ያለሁበትን አታውቅም አደል ብሎ የሚጸልይ ሰው አለ አንዳንድ ሰው እግዚአብሔርን ሌክቸር ያደረገዋል በጸሎቱ ብዙ ሌክቸረሮች አሉ እግዚአብሔርን በደንብ አድርገው ኢንስትራክት የሚያደረጉት በጸሎታቸው የሚያስረዱት አሉ መንገዴ ከአምላኬ ተሰውራለች ትላላ የእናንተ መንገድ የእኔ መንገድ ከአምላክ የተሰወረ አይደለም ዕብራውያን መጽሐፍ ላይ ምን ይላል ዕብራውያን ምራፍ አራት ላይ ሁሉ ነገር በእርሱ ፊት ምን ያለ ነው ይላል የተራቆተ ነው እርቃን ነው የተገለጠ ነው የሚለው ኔክድ ነው ይላል ሁሉ ነገራችን በእግዚአብሔር ፊት ኔክድ ነው የተራቆተ ነው የእግዚአብሔር እውቀት እንደዛ ነው ሁሉ ነገር አንድ ጊዜ ማለት ነው እግዚአብሔር እንደዚህ ማሰብ ሊከብድን ይችላል እግዚአብሔር ግን አንድ ጊዜ ሁሉን ነገር ልክኛ አንድን ነገር እንዲህ አይተን ነው እንደምንለው በአንድ ጊዜ እግዚአብሔር ሁሉን ነገር የሚያውቅ አምላክ ነው ጌታ ስሙ ይባረግ በጣም ጥቂት ነገር ልንገራችሁና ጨርሳለን አንድ ምሳሌ ኢሳያስ ምዕራፍ 40 ቁጥር 13 ላይ የእግዚአብሔር መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው ቁጥር 14 ወይስ ከማን ጋር ተመካከረ ወይስ ማን መከረው የፍርድን መንገድስ ማን አስተማረው እውቀትንስ ማን አስተማረው የማስተዋልንስ መንገድ ማን አሳየው እንግዲህ ተካከለው ዘንድ በማን ትመስሉኛላችሁ ይላል ቅዱሱ ሃሌሉያ አይናችሁን ወደ ላይ አንስታችሁ ተመልከቱ ወደ ላይ ስናነሳ ምንድ ነው የሚታየው ሰማይ አደለ ይሄ ጣራ ነው ግን ሜዳ ላይ የድሮ ሰዎች ወደ ላይ አይናችን ብናነሳ ምንድ ነው የሚታየው እነዚህን የፈጠረ ማን ነው ከዋክብት ይታያሉ እነዚህን የፈጠረ ማን ነው ሰራዊታቸውን በመጽሐፍ ቅዱስ ከዋክብት ሰራዊት ይባላሉ ሰራዊታቸውን በቁጥር የሚያወጣ እግዚአብሔር ከዋክብትን ሰራዊታቸውን ማለት አሁን በሳይንስ ጋላክሲ የሚባል የኳክብት ቡድን አለ አይደለም እነዛን ማለት ነው ሰራዊታቸውን ማለት እነሱን ነው በቁጥር የሚያወጣቸው ተቆጥረው እያንዳንዳቸው ታውቀው እያንዳንዳቸው ሲሰማሩ ሲሄዱ በቁጥር ነው ይላል በቁጥር የሚያወጣቸው ሁሉንም በጣም የሚገርመው በቁጥር ብቻ አይደለም በየስማቸው ይጠራቸዋል ሁሉንም ከዋክብት እግዚአብሔር በምናቸው ይጠራቸዋል። በስማቸው ሊስት እያነበብ አይደለም እየሰማችሁ ነው ወይ በስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት ደግሞ አንድስ እንኳ አይጎሉም በእግዚአብሔር ኃይል በእግዚአብሔር ብርታት ተጠብቀዋል ዕብራያን ምራፍ አንድ ላይ ቁጥር ሶስት በሰልጣኑ ቃል አለማትን ሁሉ ምን አድርጎ ይዟል ይላል ደግፎ ይዟል ይላል ጌታ ስሙ ይባረክ ወይኔ እግዚአብሔር የሚማር ሰው አለ ደስ እያለው የሚማር ሰው እንደኔ ይሄ እግዚአብሔር አለማትን የሚለውን እነግራቸዋለሁ አንዱ አለም ዓለም ዩኒቨርስ የምንለው ነው ኦብዘርቨብል ዩኒቨርስ የሚባለው የሚታየው አለም የምንለው እኛ የሚታየው አለም ምን እንደሆነ ጥቂት ላወራችሁ እናንተ ከፈለጋችሁ የናሳ ዌብሳይት ገብታችሁ ማየት ትችላላችሁ የሚታየው አለም አሁን ከዋክብትን በስማቸው ይጠራቸዋል ቁጥራቸውን ያውቃል ስንል እነማንን ነው የሚያውቃቸው ሰው እንኳን ማለት ነው በጣም የሚገርም መሳሪያዎች አሉ ብዙ የብርሃን አመት ሄደው ማየት የሚችሉ ማለት ነው የተተከሉ መሳሪያዎች አሉ እሱን ጥቂት ላውራችሁ ከዛ እዛው ላይ ሲናገሩ ጌታ የባርካቸው ስለ ዩኒቨርስ ትልቅነት ይናገሩና በዩኒቨርስ ውስጥ ይሄ ሁሉ አለ አንተም የዛ አንዱ አካል ነህ ይላሉና አንተ ማን እንደሆንክ ከዛት አዛብ ሁሉ በገንቦ ውስጥ እንዳለች ጠብታ ናቸው ይላል ምን ማለቱ እንደሆነ ብላችሁ ዝግጁ ናችሁ ወይ ብዙ ጊዜ በጣም ሩቅ የሆነው የዩኒቨርስ ወይም ደግሞ የጽንፈ ዓለም ወይም አጽናፈ ዓለም የምንለው በአማርኛ ዩኒቨርስ አጽናፈ ዓለም ርቀት የሚለካው በብርሃን ዓመት ነው ለምንድነው ነው በሌላ ተለክቶ ቢነገረን መቁጠርም ስለማንችል ማለት ነው ብርሃን አመት ማለት ምንድ ነው ብርሃን በደቂቃ ስንት ይሄዳል በሰከንድ ስንት ይሄዳል የሚለው ተለክቶ የዛ ብርሃን ፍጥነት ወደ ወራት ወደ ዓመታት ተቀይሮ ማለት ነው ከኔጋ ናቸው አደለ? እንደዛ ነው በጣም ለኛ ቅርብ ኮከብ አለ ችኝ ያለንበት ሶላር ሲስተም እንለዋለን ፀሐይ ፀሐይ መሬት ከፀሐይ ያላት ርቀት 180 ሚሊዮን ኪሎ ሜትር ነው እየሰማችሁ ነው ፀሐይ ከኛ ያላት ርቀት 150 ሚሊዮን ሶሪ 150 ሚሊዮን ኪሎ ሜትር ነው ሚሊየን ነው ያልኳችሁ አብዛኛውን ሀገር ተነስታችሁ ስትበሩ ከ ሺህ ኪሎ ሜትር ብዙ አይበልጥም ሩቅ ሄዳችሁ ማለት ነው ስንት ሰዓት በራችሁ ማለት ነው ይሄ ግን 150 ሚሊየን ኪሎ ሜትር ነው እግዚአብሔር ሁሉን የሚያቀው በዚህ ውስጥ ያለውን ሁሉ ነው እኛ ያለንበት ማለት ፀሐይ ያለችበት ጋላክሲ አለ ሚልኪዌ የሚባል አደለ ሁላችን ተምረናል ድሮ ብዙ ጋላክሲዎች አሉ እና አንድሮሜዳ ምናምን በጣም ብዙ ጋላክሲዎች በነገራችን ላይ በጣም ብዙ ናቸው ብዙ ብቻ ሳይሆን ሁለት ትሪሊየን ጋላክሲዎች አሉ ነው የሚባሉ ሁለት ትሪሊየን ጋላክሲ አለ አንዱ ጋላክሲ ብቻ ለምሳሌ እኛ ያለንበት ሚልክ ወይ ከ መቶ እስከ መቶ ቢሊየን ከዋክብት አሉት ተብሎ ይገመታል እየሰማች ነው ከ መቶ እስከ መቶ ቢሊዮን ኳኩብት አሉት አንዱ የኛ ሶላር ሲስተም ያለበት ጋላክሲ ማለት ነው ከነሱ ግን የሚበልጡ ደግሞ ጋላክሲዎች አሉ ትልልቅ ጋላክሲዎች አሉ ትንንሽም አሉ እያንዳንዱ ጋላክሲ ስንት ጋላክሲዎች አልኩኝ ረስታችሁታል ከ200 ነሁለት ትሪሊየን ጋላክሲ ስንት ሁለት ትሪሊየን ጋላክሲዎች አሉ እያንዳንዱ ጋላክሲ ደግሞ ከሁለት መቶ እስከ አራ መቶ ቢሊየን ከዋክብት አለሁ ስለዚህ አራት መቶ ቢሊየን ትሪሊየን ነው የሚባለው ሲጠራ መጥራት ከብዳል አራት መቶ ቢሊየን ትሪሊየን ከዋክብት በሰው ኦብዘርቨብል ነው የሚሉት ሲናገሩ መታየት የሚችል ማለት ነው በዚህ ዩኒቨርስ ውስጥ ይሄን ያህል ኳዋክብት አለ እነዚህን ኳክብት ነው በስም ይጠራቸዋል በቁጥር ያወጣቸዋል የሚባል ስለ እውቀቱ ነው የሚናገረው ኢሳያስ ውስጥ የእግዚአብሔር መንፈስ እግዚአብሔርን እውቀት ማን ያስተማረው ብሎ ሪፈረንስ ሲናገር እግዚአብሔር እኮ ማለት ብሎ ነው የሚናገረው ይሄን ያህል አራት መቶ ቢሊየን ትሪሊየን የሚያክል ከዋክብት በስሙ ና ብሎ ይጠረዋል በቁጥር ያወጠዋል ያስገባዋል እዮብን ቻለንጅ ያደረገው እግዚአብሔር ስሙን እየጠራ ነው ይሄን ይሄን ኮከብ በእውነት ታስረዋለህን ብሎ ይናገረዋል የኛ አምላክ እንደዛ ነው የማመልከው አምላክ እንደዛ ነው ጌታ ስሙ ይባረክ የሚገርማችሁ ነገር እኛ እንኳን ባለንበት ጋላክሲ ውስጥ ማለት ነው እኛ ባለንበት ጋላክሲ ውስጥ አንዱ ኮከብ ከሌላው ኮከብ እስከ መቶ ሺህ የብርሃን ዓመት ይራራቃል እስከ ስንት አልኩኝ አንድ የብርሃን አመት ማለት ዘጠኝ ነጥብ አራት ስድስት የሚገርም እኮ ነው አንድ ብርሃን አመት በራሱ ማለት ነው ሌላ አንድ ኢንፎርሜሽን በዛው ልንገራችሁ ሳልወርድ ከዛ እንትኑ ግዝፈቱ እንድታዩ ነው የእኛ ራሱ እኛ አሁን ያለንበት ሶላር ሲስተም ፕላኔቶች አሉ አደለ ስንት ፕላኔቶች ናቸው ልክ በኛ ጋላክሲ ብቻ እንደዚሁ እንደኛ ሶላር ሲስተም አይነት 3200 ሲስተም አለ የራሱ ፕላኔት ያለው ማለት ነው ኢዮብ ምዕራፍ 38 ሂዱና የሚናገረው ነገር አለ እየጨረስኩ ነው ኢዮብ ምዕራፍ 38 በውኑ የሰባቱን ከዋክብት ዘለላ ታስር ዘንድ ዘለላ የሚለው ጋላክሲ ማለት ነው ወይስ ኦርዌን የሚባለውን ኮከብ ትፈታ ዘንድ ትችላለ በስም ነው የሚጠራው እየሰማች ነው አንድ የብርሃን አመት ዓመት 9.46 ትሪሊየን ኪሎ ሜትር ነው። 100 ሺህ የብርሃን ዓመት ርቀት ያላቸው አሉ ማለት በ 46 ትሪሊየን አባዙት ኪሎ ሜትር ማለት ነው። ይሄ ኦብዘርቨብል ዩኒቨርሲቲ ይሉታል በጣም ሰው እንኳን እዚህ ደርሶ ደስ ይላል የሚታየው አጽናፈ አለም ነው ይሄ ግን መጽሐፍ ቅዱስ ሲናገር አለማትን ይላል ሌሎች ደግሞ አለማት አሉ ምኖች የማይታዩ አለማቶች አሉ እኛ ማናቃቸው ሰው እኮ እንጣጥ እንጣጠ ሲል ይገርመኛል እኔ ብድግ ሲል እግዚአብሔር ኮ ወዱ አከበረን እንጂ ኮ እየሰማች ነው ይሄ የምታመልከው አምላክ የዚህ ሁሉ ገዥ ነው ይሄ የሚታየው አጽናፍ ዓለም ነው የማይታየው ምን እንደሚያክል አስቡት የማይታየው ብድግ ብሎ ሰው ጭንግፍ አድርጎ ቅንጭብ አድርጎ መፎከር ለዛ ነው ሁልጊዜ ይነው በትህትና በንስሐ ስናስተምር ራሱ ነው እንደማናቅ ማወቅ ያስፈልገናል ዶክትሪናችን ፍጹም እንደማይሆን በቃ የገባንን ያህል እግዚአብሔርን አምነን በድፍረት እንናገራለን እንጂ እኛ አዋቂዎች አደለን እየሰማች ነው ወይ ለዛ ነው አንዳንዴ ሙጭጭ ብሎ ሰውን መጋደል የሌለብን የሌለብን ለምን እግዚአብሔር ከመታወቅ በጣም የራቀ እንኳን እግዚአብሔር አይደለም ወንድማችን ሳሚ እንደዘመረው ማለት ነው ማን ነው ሐዋርያው ዮሐንስም ዘምሮታል አንተ የፈጠርከው እንዲህ ከሆነም አንተ አደለ ያለው አደለም ትንቢት አሞፅ ምዕራፍ አምስት ቁጥር ብታነቡት ሰባቱን ኳክብትና ኦሬዮን የተባለውን ኮከብ የፈጠረውን የሞትን ጥላ ወደ ንግሃት የሚለውጠውን ቀኑን በሌሊት የሚያጨልመውን የባህሩን ውሆች ጠርቶ በምድር ፊት ላይ የሚያፈሳቸውን ይላል እግዚአብሔር እንደዚህ ማወቅ ደስ ይላል እግዚአብሔር ስሙ ይባረክ እግዚአብሔር ሁሉን አዋቂ ነው ስንል ከዚህ ሁሉ በላይ የሆነን ነገር አንድ ጊዜ ያቃል ማለት ነው አምላካችን እንደዛ ነው አምላካችን እንደዛ ነው እኛን በሚቆጣጠሩ በእርሱ አይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም በእርሱ ፊት የተሰወረ ምን የለም በነገራችን ላይ በስም መጥራት ማለት በባህሪው መጥራት ማለት ነው በማንነቱ መጥራት ማለት ነው መቶ እኔን አሁን እግዚአብሔር ቢጠራኝ ተስፋውን ላይ ይችላል የኔ ማንነት ፍጻሜ ምጥሬ ኤቭሪቲንግ አለ እግዚአብሔር መቶ ሲጠራኝ ተስፋውን ላይሆን ይችላል የሚጠራኝ እሱ ሚያቀው እኔነቴን ነው የሚጠራው በስም እነዚህን ከዋክብቶች ሁሉ በስም ይጠራቸዋል ሲል ምን ማለቱ ነው እያንዳንዱ ማን ምን እንዴት እንደሆነ ተግባሩን አላማውን ብርታቱን ጥንካሬውን ኤቭሪቲንግ አውቆ ስም በስም ይጠረዋል ይህ ነው አምላካችን ስለዚህ ያንተና የኔ አስቀድሞ መታወቀ ታዲያ ይህን ኮነ እያወራዋቸው ያለ ኢትስ ቤዝድ ን ሂዝ በርሱ ሁሉን አዋቂ የሆነ ማንነት ላይ የተመሰረተ ነው ምንም ጥያቄ የለም ኖ አት አትኦል አንተ ማነ ብሎ ጳውሎስ የሚጠይቀው እኮ ለዚህ ገርሞት እኮ ነው ገርሞት እኮ ነው የሰፈር ሰው እኮ በጣም ከባድ ነው እንትና ይምጣና በቦክስ መጠዋሉ ሌላችሁ ይችላል የሰፈር ሰው ምንም ማቅም እንትና ማቀውን እኮ ነው አሁን ዝም እንትና ኮ ህፃናት አሁን ብትሉ ለምሳሌ ለምሳሌ እንትና ዩክሬን እንደበደበ ብትሉ በቦክስ አይለውም ሊላችሁ ይችላል ወይም እኔ ልምታው ሊላችሁ ይችላል በራሱ አለም እንዲች የሚኖር ሰው እንደዛ ነው የሚለው የተጠራ ነው በዚህ አምላክ ላይ ለመደገፍ ነው በዚህ ውሳኔ ላይ ለመዘለል ነው ጌታ ስሙ ይባረክ ምርጫ የለንም በቃ ከመስገድ ውጭ ጌታ ስሙ ይባረክ ምርጫ የለንም ከማምለክ ውጭ ምርጫ የለንም ከመከተል ውጭ ምርጫ የለንም ስ ቢዮንድ አር ማይንድ የለንም ከመደነቅ ውጭ ከመገረም ውጭ ከዚህ ሁሉ ፍጥረት መሃል አንተን በመልኩና በምሳሌው ሲፈጥርህ ጌታ ስሙ ይባረክ መቶ ደግሞ ለአንተ ሲሞትልህ መላእክትም እኮ ቢቆጠሩ የሚገርማችሁ ከዚህ በላይ ነው የሚሆኑት እዛ ዓለም ላይ ስላልሆነ ነው ይመስላቸኋል መላእክት ከዚህ ቁጥር የሚያንሱ አይደሉም እናገረው ነበር ግን ወደ ሌላ ነገር ስለሚወስደኝ መላእክት ከዚህ ቁጥር እንደማያንሱ መናገር እችላለሁ ከዚህ ቁጥር አያንሱም። እነዚህ እያንዳንዳቸው መላእክት ግን በእግዚአብሔር በግል ይታወቃሉ ግን ላንዳቸውም መቶ አልሞተላቸውም ለአንተ ሞት ወላሃል ላንቺ እኛ ያለን ስፍራ በምድር ላይ ብቻ አይደለም በዚህ ሁሉ ፍጥረት መሃል ፍጥረትን ሰንጥቆ እኮ ነው መጥቶ ከኛ ጋር የተዛመደው ዝም ብሎ በቀላል ከሰማይ ሰማያት መውረድ ተውት ሰማያት ምናምን ተውትና ከዩኒቨርስ መሃል እንኳን ቢመጣ አስቡት በዚህ ፍቅሩ ነው ቤታችን የመጣው በዚህ እውቀቱ ነው አስቀድሞ ፕላን የተደረግ ነው ፐርፐዝ የተደረግ ነው አስቀድሞ የታወቅ ነው የተመረጥ ነው የተወሰን ነው ርስት የርስት ክብር ባለጠግነት የተያዘልን በዚህ ዲቫይን ኖውሌጅ ነው ጌታ ስሙ ይባረ በዚህ የመለኮት ፍቅር ውስጥ ነው የተጠራውት እኔ በዚህ ፍቅር ነው የተጠራት በዚህ እውቀት ነው የተጠራት የኔ እውቀት እንዲና እንዲ እንዲያደርገኝ አልፈቅድለትን በሉእስኪ ሁሉን አዋቂ በሆነው በእሱ ላይ ራሴ እንጥላለሁ በሉ እስኪ በ ተነሱና እንጸል ጌታ ኢየሱስን የግላ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለ ጠራኸኝ አመሰግናሃለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወት አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ ተነሳ በልቤ አምናለሁ ጌታም ምን እንደሆነ ባፌ መሰክራለሁ ሲያብየር ሆይ ስለ ተቀበልከኝ አመሰግናለሁ አሁን ልጅ ነኝ ይህን እድል ስለ ሰጠኸኝ አመሰግናለሁ አሜን አሜን